የፊያሜታ ልጅ መተማ እንደ ቆላማ አየር ንብረቷ የነዋሪዎቿ ማህበራዊ ህይወት የሚሞቅ ነው። የሱዳናውያንና ኢትዮጵያውያን የለት ተለት አብሮነት የሳራ ብርሃ ጎረቤት የሆነችው መተማ መለያ ነው። ኢትዮጵያውያን የአሜራ ወንዝን ባንድር ምጃ ተሻግረው የሚያስቆምጁን የሱዳኖችን የሰር ከመገብ ፉል መመገባቸው የተለመደ ነው። ሱዳኖችም ከሸሪያ ህግ ነጻ ወደሆነችው መተማ ዮሐንስ ጉራ ብለው በካቴካል አረቄ ተነቃቅተው ይመለሳሉ ይባላል። ሆኖም ይህ ግን ምስጢር ነው። በቃማው አየር የሚመረጠውን ጀለብ ያለብሰው በድንኳኖቻቸው የተለያዩ ሸቀጣ ሸቀጦችን የሚቸረችሩ ሱዳናውያን ኑሯቸውን በነጻነት ነው የሚመሩት። የሱቆቻቸው መጉደልና መሙላት ካልሆነ ሌላ ነገር ትኩረታቸውን የሚስብ አይመስልም። እርስ በርስ በአረብኛ ተረቶቻቸውና ቀልዶቻቸው መዝናናት ደግሞ የአብሮነታቸው ግምር ሳይሆን አይቀርም። ሰላምታም በዚህ አካባቢ ስንግ ነው። አሰላም አለይኩም በጋራ አለይኩም ሰላም ለሰላምታም ላይ ይሰጣሉ። ክለባት ፀሐይ ወጥታ አስከተገባ እንደ ፀሐይ ደማቅናት። ከፀሐይ ግባት በኋላ ግን ጽሞናት ይዛለች። በምሽት በጸጥታ ትወጣለች። የሱዳን ግዛት ተውን እንጂ በተለይ ሜዲትራኒያን ባህር አቋርጠው አውሮፓ ለመድረስ ተስፋ ለሚያደርጉ አብዛኞቹ የአፍሪካ ቀንድ ስደተኞች መዳረሻ ናት። በስራ ምክንያት እግር ጥሎኝ መተባ ዮሐንስ በነበርኩበት አጋጣሚ ነበር ወደ ክለባት ጉር ያልኩት። ከወጣቷ አስምረት ጋር የተዋወቅንበት ጊዜም ይሆነው። አስምረት ከአየሩ ጋር ለመስማማት ሰፊ ደማቅ ድር ያለብሳለች። የብርሃው አየር ቢያጠወልጋትም ውብ የሆነው አይኗ ብቻውን ቁንጅናዋን ይመሰክራል። እንደ እርሱ አይነት ረጅም ቁመና የታደሉ መለሎ ወጣቶች ድር ያምርባቸዋል። ፈገግታ የተሰጣት ሳይሆን አይቀርም። በአስቸጋሪ ስደት ኑሮ ውስጥ ሆና እንኳ አልተለያትም። ከአስምረት ጋር ለመጀመሪያ ጊዜ የተዋወቅ ነው ክለባት ነው። ከበርካታ ውብ ወጣት ሴት ስደተኞች ጋር የማውራት አጋጣሚ ነበረኝ። ሴት ስደተኞች ከወንዶች ይልቅ ስለ አውሬው ስደት መተረክ ይችላሉ። አስምረት የሳህራ በረሃ ስደተኛ አጓጓዦች አስተጓጉሏት ላለፉት 6 ወራት የስደተኛን ምራር ኑሮ እየገፋች ነው። አስምረት ተግባቢ ናት። አጥማጭ ውብ አይኖቿ ንቁ ወጣትነቷ ከማንም ጋር ያግባባታል። አማርኛንና ትግርኛን ደባልቃ ነው የምትናገረው። በአማርኛ መሃል ትግርኛ ጣልቃ ይገባል። ቢሆንም መግባባት ይችላል። ስላጉላሏት ህገወጥ የስደተኛ አጓጓዦች እንድትነግረኝ ብገፋፋትም ምንም ፍንጭ ልትነግረኝ አልፈለገችም። በእርግጥም ስለ እነርሱ እንዲሁ ማውራት አደገኛ ነው። አስምረት በአያት ያደገች ቅምጥል ናት። የዘሬን ያድርገውና አያቷ አቀብጠው አቀልጠው ያሳደጓት። ባለፈው መጋቢት 37 ዓመት ሆነኝ ከአያቴ ጋር ነው ያደግኩት። አያቴ አደይ ሰላስ ትባላለች። ከሰዋ የውትድርና ስልጠና በኋላ አያቴንም ትንሿን ሮማን አስምራንም ሳልወድ ተለየኋቸው። እናቴ ጥላኝ ስለሞተች አያቴ እየተረከችልኝ ያደግኩት። እናቴ በአንድ ወቅት አስመራን በአንድ እግሯ ያስቆመች ቆንጆ ወጣት ነበረች። በወጣትነቷ የተቀጨችው እናቴ ታሪክ በእኔ ላይ እንዳይደገም ይመስላል። ስለ እናቴ በዝርዝር ነበር የምትተርክልኝ። ምን አይነት ታሪክ ነው እናትሽን ለማስቀጨት የደረሰ? የማውቀውን ስም ስለጠራችልኝ ለታሪኩ ጓጓሁ። ልነግርህ እኮ ነው። በመሸኩል የተሰጠኝ መልስ ነው። በድርጊቴ እንደማፍረ ብዬ ይቅርታ በማለት ትህትና አሳየኋት። የእናቴ የፊያሜታና የሞቷ ምክንያት እንደሆነ የሚነገረው የጋዜጠኛው ጸጋዬ ታሪክ ምንጊዜም ከውስጤ ያለ አለች በትካዜ። በእርግጥም ይህ ታሪክ አስምረት ልብ ውስጥ እንደ ድንጋይ ላይ ጽሑፍ የተቀረጸ ይመስላል። አስምረት የተነገረት ያደገችውን የእናቷን የወጣትነት ታሪክ ከእርሷ ዘመን ጋር ስታነጻጽር ይመስላል የምትተክዘው። እናቴ ወጣትነት ትኩስ አጣብሶ እስኪበላት ወጣትነትን እንደ ጀብድ ተቆጥር ነበር። በጊዜዋ ከአስመራ ቆነጃጀት በላይ ነበረች። በአስመራ ከተማ የአስረሽ ምችው ታሪክ ገጸ ባህርያት ሆናም ትጠቀሳለች። ፊያሜታ ሰሜናዊት ጽብቅቲ የምትሰኘውም ለዚህ ነበረ። የዱባይና የሚላን የከበሩ ሽቱ ብልቃጦች አሁን ድረስ ቤታችን እንደ ቅርስ ተደርድረዋል። እርሷ ያላጌጠችበት የዘመኑ ጌጥ አልነበረም ማለት ይቻላል። የአፍላ ጊዜ ፎቶግራፎቿም ልብ ብዬ የማላውቃትን የእናቴን ዝናጭነት የሚያሳዩ ናቸው። እናቴ በአንድ ጋዜጠኛ ፍቅር ከንፋ ነበር ነው ያልሽኝ? አዎ፣ ጸጋ ይባላል አለች በትኩረት እየተመለከተችኝ። እየነገርኩህ እኮ ነው። በጣም ይቅርታ፣ ታሪክሽ እኮ ስለመሰጠኝ ነው። አትፍረጅብኝ። ፊያሜታ ከአንድ መሀል ሀገር ከመጣ ጋዜጠኛ ጋር ያሳለፈችው ፍቅር አሁን ድረስ በድፍን አስመራ ይወራል። ጸጋ ይባላል ድብን ያለ ፍቅር ይዘዋት እንደናወዘች እስከ መቃብር ለፍቅሩ ታማኝ መሆኗን ሁሉ አያቴ ነግራኛለች። የእናቴ ለፍቅር ታማኝ ሆና ራሷን መሰዋት ያስገርመኛል። አስምረት እናቷን እንደ ፍቅር ጣዖት ነው የምትቆጥራት። ስለ እናቷ በኩራት ነው የምታወራው። ከውባ ወጣት አስምረት ጋር በሶስተኛው ቀን ማለዳ ቁርሳችንን አብረን ከበላን በኋላ
በቅመም ያበደሽ እየተጠና ወርተናል። ና ለሚያዞሩ የመተማ የበጋ ፀሐይ ለሚያስከትለው ውሃ ጥማት የመተማ ሻይ ተመራጭ ነው። ሻይ ሌላ ቦታ እንዲህ አልደጋግምም። አስመረተ መንደሬ ሻይ ደግመች። የድንብር ከተማው የመተማ ዮሐንስ ካቀም በላይ ብዙ ሰው ይኖርባታል። አብዛኞቹ እንደ ሰመናይት ጽብቅት ያስመረት ሁሉ በረጅሙ ፒጃማ ከሞቃቱ ረፍት ያገኙ የሚመስሉት ቆነጃጅት እጅግ ብዙ ናቸው። ፒጃማ እና ድሪያን የለበሱ ሴቶች ከዚህም ከዚያም ይታያሉ። እንዲሁም እንደ አስመረተ አይን አልፎ የሐጅ ስደተኞች ናቸው። ቁጥር ሰፈር የሌላቸው ወጣት ቆነጃጅት ስደተኞች በሱዳን በኩል ወደ ሊቢያ ከተጓዙ በኋላ ሜዲትራኒያን በጀልባ ተሻግረው አውሮፓ ይገባሉ። በግብጽ በኩል ደግሞ በጋዛ ሰርጥ ወደ እስራኤል ለሚያደርጉት የሞት ሽረት ጉዞ የሚዘገጃጁት ከዚሁ መሆኑን ሰምቻለሁ። የባሉ ግርማ ፊያሜታ ይላል ልጅ ነኝ ያልሽኝ እኮ ነው። መደነቄ መደበቅ አልቻልኩም። ካላማ ክድፍን አስመራ ነው ጠይቅ። አስመረት በርግጥም ውብ ቆንጆ ናት። ሰሜናት ጽብቅቴ ደራሲው የቀይ ባህር እርግብ ብሎ እንደሰየማት የማትረሳ ገጸ ባህሪ ይህች ውብ ጠይም ሰሜናት አበባ ከፊያሜታ ብራክ ነው የተገኘችው? ራሴን ጠየቅኩ። በርግጥም ፈገግታዋ እንደ እናቷ ሁሉ እንደ ጠፍ ጨረቃ ይማርካል። አስመረት የፊያሜታ ልጅ ስደትን ተስፋ ካደረጉ በርካታ ኤርትራውያን ወጣቶች መካከል አንዷ ናት። አባቷ ስዕላይ በርህ ይባላል። እናትና አባቷ በአፍላ ፍቅር ውስጥ እያሉ ድንገት እንደተወለደች ታውቃለች። ከሁሉም ይልቅ የወላጅ እናቷ ህይወት መጨረሻ የሆነው የጋዜጠኛው የጸጋይና የእናቷ የፊያሜታ የፍቅር ታሪክ እየተተረከላት ያደገችው የእናቷ አስደናቂና ለፍቅር መስዋዕት የመሆን መጨረሻን ድፍን የማይተመናይ ሰፈር ሰዎች ሁሉ በአድናቆት እየተረኩላት አድርጋለች። አስመረት ከጓደኞቿ ጋር ሜዲትራኒያን ተሻግራ አውሮፓ ለመድረስ ተስፋ ሰንቃለች። ስለ ጉዞው መስመር በቂ መረጃ ነበራት። የሚያርፉባቸውን መዳረሻዎች እርሷም ሆነች ጓደኞቿ በቀላቸው አጥንቷቸዋል። በችግር ካልተበገረ ውብ ፈገግታዋ ሌላ በአስተሳሰቧ በህይወትና ኑሮ ተፈትኖ እንዳለፈ ጎልማሳ ነው። ላለፉት 50 ዓመታት ሲሰደድ እንደኖረው ትውልድ እርሷም ስደት መፍትሄ እንደሆነ ታምናለች። ፊት ለፊት ለሚጠብቃት ለአደገኛው የሰሃራ በረሃ ጉዞ መጥፎ ዜና ጆሮ የምትሰጥ አይመስልም። አንቺ ከተሰደድሽ አሳዳጊ ያተሽን ማን ሊጦራቸው ነው አልጓት። አስመረት ለማሰብ በሚመስል ሁኔታ ትካዜ ከተላበሰ ዝምታ በኋላ ቀጠለች። አያቴ አደይ ስላስ ለመከራ የተፈጠረች ሰው ናት። እድሜዋ ከ80 አልፏል። በሳት እንደተለበለበ እንጨት ቁጥራት። ሁለት ልጆቿ በሰሜን ጦርነት ሞተዋል። ብቸኛ ልጇ ፊያሜታ እንዳጋጣሚ እኔን ከወለደች በኋላ ተገድላ ተገኘች። እኔም ኤርትራ መኖር አልቻልኩም። አስመራ ከተማ ማይተመናይ ሰፈር የሚገኘው ቤታችን በሞቱና ድረሻቸው በጠፋ የቤተሰቦቻችን አባላት ፎቶግራፍ ተከቦ አያቴ አደይ ስላስ ረፍቷን እየጠበቀች ነው። እንባዋ እንደ ኮከብ ከሚያብረው አይኗ የተዝረበረበው ድንገት ነበር። የቻልኩትን ያህል አጽናናኋት። ምናልባት ሁሉም ነገር ፍጻሜ ሲያገኝ እኛ የመጨረሻዎቹ ገፈት ቀማሾች እንደሆነ ይሰማኛል አለችና ጥያቄ በሚመስል ሁኔታ እንደ ውብ አብሪ ኮከብ በደመቁ አይኖቿ አተኮረች። ልክ ነሽ አስመረት፣ መልካም ጊዜ እንደሚመጣ ተስፋ አድርጋለሁ። ቢሆንም የሰሃራ በረሃን ማቋረጥ ከባድ ነው። ሁሉን ቻይ አምላክ ይከተልሽ አልኳት ማጽነኛ ቢሆናት ብዬ። ሞትን መፍራት ካቆምኩ ቆየሁ። የስደት ጊዜ ሞትን በየዕለቱ አለማምዶኛል። ከማይጨበጥ ተስፋ ጋር መዋል ማደሩን ለመድኩት፣ ግን እንደገና ተስፋ አድርጋለሁ። ሆኖም አንድ የምነግርህ ሀቅ፣ ሰሃራ በረሃን ማቋረጥ አስመራ ለቆ ከመውጣት የሚከብድ አይመስለኝም። ያን ጊዜ ከአስመረት ጋር ለሶስተኛ ጊዜ ነው የተገናኝተን ያወራ ነው። አሁን የት እንዳለች አላውቅም። ከአውሮፓ ከተሞች ከአንዳቸው ወይስ ከሜዲትራኒያን አሳ ነባሪዎች መንደር? የፊያሜታ ልጅ ውቡ አስመረት አሁንም ድረስ የውስጤ ጥያቄ ናት። ከታዛ መጽሔት ያገኘነው የፊያሜታ ልጅ የሚለው ጽሑፍ ይህን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ጥሩ ጊዜ ይሁንላችሁ።